ጠቅላይ ሚኒስትሩ ለኢትዮጵያ የሚያስቡ ናቸው ኢትዮጵያን ያሻግራሉ ብሎ የሚያምኑ ወገኖች አሉ። በሌላ በኩል ደግሞ እርስዎ እንደሚሉ ገና ወሎንም ሰሜን ሸዋንም እንጠቀልላለን ብሎ ህገወጥ የሆነ የክልል የደህንነት ኃይል ያደራጀ ሰው ከጠቅላይ ሚኒስትሩ ጋር የቅርብ ግንኙነት አለው እያሉኝ ነው። እና እነዚህ ነገሮች እንዴት አብረው ይሄዳሉ? ምንም አብሮ የሚሄድ ነው። ለእኛ ነው እንግዳ የሚሆንብን እንጂ ለእነሱ አብሮ የሚሄድ ነገር ነው። ምክንያቱም ይሄ በወሎና በሰሜን ሸዋ የሚቆም አይደለም። ጎጃምንም የሚጠይቁ ናቸው። ወደፊት የሚሄድ ነው። ምክንያቱም አማራ ወኪል የለው። የአማራ ወኪሎች በገንዘብ ተጠልፈዋል ወይም እውቀት የጎደላቸው ናቸው። ለግል ከርሳቸው ነው የሚያደሩት። በዚህ ምክንያት አሁን አማራ የተባለው ሁሉ እያደረገ ማለቅ ያለበትን እልቂት እየተቀበለ ከመሄድ ባሻገር ሌላ ተስፋ የለውም፣ ሌላ ምርጫ የለውም። በመሰረቱም አብይ አህመድ ስለ ኢትዮጵያ የሚያሳስበው አንዳችም ነገር የለም። አንድ ወቅት እኮ ተናግሮታል እሱ ይሄ አዲስ አበባ ፊንፊኔ ከአንድ መቶ ዓመታት በፊት ኦሮሞዎች ተጨፍጭፈው የወጡባት ምድር ናት፣ ዛሬ ግን ተመልሰን ተቀምጠንበታል ብሎ በአንደበቱ ነው የተናገረ። እኔ ሰምቼዋለሁ። በሌላ በኩል ብልጽግና የኦሮሞ ነው የሌላ ይምሰላችሁ፣ ተንከባከቡት። ኦሮሞዎች በኢኮኖሚ በፖለቲካና በሌሎችም ዘርፎች የዳበረ ሀገር ልንመሰርት ከሆነ ብልጽግና የእናንተ ነው የሌላ አይደለም። ባሌ ጎባ በነበረው ህዝባዊ ስብሰባ ላይ እየተናገረው ነው። በሌላ ኢትዮጵያዊነት እና ባንዲራው የኦሮሞ መሸማቀቂያና እንደ ባሪያ መሸጫ መለወጫ እንጂ በታሪክ የጠቀመበት ጊዜ የለም። ስለዚህ በዚህ ባንዲራ ኢትዮጵያ በሚለውም ስም ተሸፍነን ጥቅማችንን አናጣም። አሁን ጊዜው የኛ ነው። ባገኘነው ጊዜ ተጠቅመን ደግሞ የሚያስፈልገውን ነገር በማድረግ ታላቅ የምስራቅ አፍሪካ ወሳኝ የሆነች ሀገር ኦሮሚያን እንገነባለን ያለውን አስታውሳለሁ። የት ነው ይህን ያሉት? ናዝሬት በነበረ ስብሰባ ላይ። አሁን ስልጣን ከያዙ ነው? ስልጣን ከመያዛቸው በፊት? ስልጣን ከያዘ በኋላ ይህንን ሲናገሩ ሌሎች የኦሮሚያ ባለስልጣናት፣ የሌሎች ክልሎች ሰዎች አልነበሩ? አሉ፣ ባሉበት ነው። ሁሉም ባሉበት ነው። ለምሳሌ ልንገርህ፣ የኦሮሚያ ምሁራን ስብሰባ አሁን ጥቅምት 2013 ላይ ነበረ። በዛ ስብሰባ ላይ ሰብሳቢው ሽመልስ አብዲሳ ነበረ። ብርሃኑ ጁላ ሲቪል ለብሶ ስብሰባው ሳይጠራ ተገኘ። እንደተገኘ ምንድን ነው ያለው? ለነዛ ምሁራን መነጋገር ያለባችሁ መሰረት አድርጋችሁ ቁልፉ ነገር ታላቋን ኦሮሚያ እንዴት እንደምንመሰረት፣ ኢኮኖሚያችን በፍጥነት እንዴት እንደምናሳድግ፣ ወታደራዊ ኃይላችን እንዴት መገንባት እንዳለብን፣ ህዝባችን ያለ ችግር የሚኖርበት የራሱ መንግስት የሚመሰረትበት ሰፊ ተቀባይነት ያለንና እንደ ታሪካችን መጠን አሁንም ታሪካችንን የምናስቀጥል ታላቅ ህዝቦች የምንሆንበትን ነገር ነው መምከር ያለባችሁ። በጥቃቅን ነገር ጊዜያችሁን ማባከን የለባችሁም ያለበት ሁኔታ ነበረ። እኔን አሁን እንደ ጀነራል ብርሃኑ ጁላ አርጋችኋት ወይ ሲቪል ለብስ የሚመጣሁት እንደ ጀነራልነት እንደ ወታደራዊ ተቋም መሪነት ሳይሆን እንደ ሲቪል ተሰብሳቢ እንደናንተ ሆኜ ሀሳብ ለማቅረብ ነው የተናገርኩት ብሎ ነው የተናገረው። በዚህ ላይ ሽመልስ አብዲሳም አዎ የአጀንዳችንም መሰረቱ ይሄ ነው፣ ታላቅ ኦሮሚያን ከመፍጠር አንጻር በየትኛውም መንገድ ኢኮኖሚያችን፣ ወታደራዊ አቅማችንና የፖለቲካ ተቀባይነታችን ዓለም አቀፍ ተቀባይነታችን በተለያዩ ሀገሮች የኦሮሚያ ቆንስላን ከማስፋፋት አንጻር የምንሰራቸው ስራዎች ከግቡ እንዲደርሱ ምሁራን የተጋ ሚና እንዲኖራችሁ አስበን ነው ብሎ ነው የተናገረው። ጥቅምት 2013 ደብረ ዘይት ላይ በነበረ የኦሮሚያ ስብሰባ አዳራሽ የንግግራቸው አስባል ነው ይሄ። ስለዚህ እያንዳንዱን ነገር በየጊዜው በነገሩን ቁጥር መደንገጥና ማሰብ አይገባንም። እያንዳንዱ ነገር በተፈጠረ ቁጥር ለዚያ ሀሳብ መስጠት አይገባን። በመሰረቱ ለብዙ ነገር ተዘጋጅተው የመጡ አቅማቸው እስከቻለ ድረስ እያደረጉት ያለ ወደፊት አቅማቸውን እያጠናከሩ ደግሞ ሁሉንም ነገር እንደሚነሱን ማሰብና ለዚያ ታግለን ለውጤት ለመብቃት ሁሉም የኢትዮጵያ ሕዝብ ተግቶ ከዳር እስከ ዳር መነሳት ያለበት የቁርጥ ጊዜ ጉዳይ ነው። ምክንያቱም ሀገራችን በውጭ ኃይሎች ተወራለች። በሀገር ውስጥ ሰዎች እየተጨፈጨፈ ሰላምና ደህንነት ተናግቷል። ኢኮኖሚው ከመጠን በላይ ወድቋል። ወደ 23% ያህል የዋጋ ግሽበት በደረሰበት መሰረት ህብረተሰቡ ገዝቶ መጠቀም፣ መብላት፣ መመገብ የተሳነው ሁኔታ ነው ያለው፣ በኩል አልታየም። ስለዚህ ይሄ ሁሉ እየሆነ የተለየ ራዕይ መጠበቅ አይገባም። ከ20 ዓመት በኋላ ከ30 ዓመት በኋላ ኢትዮጵያ ከዓለም ሁሉ ሁለተኛዋ ሀብታም ሀገር ትሆናለች የሚል የቀን ቅዠት የሚናገር አለበለዚያም ደግሞ በጣም አስመሳይና የዱርዬ ወሬ የሚናገር መሪ ተሸክሞ መጓዝ ተስፈኝነት ነው። 20 ዓመት ሙሉ እንዴት ይኖራል በረሃብ አሁን እያለቅ። ስለዚህ ያ የኦሮሞዎች ሀሳብ ነው፣ አማራዎችን አይመለከትም፣ ትግሬዎችን፣ ደቡቦችን። ስለዚህ ከዚህ አንጻር ነው ማየት ያለብን ነው። እንግዲህ ከልብ አመሰግናለሁ። ምናልባት የኦሮሞ የፖለቲካ ልሂቃን በሚለው ይወሰድ፣ ህዝብ ምንም በዚህ ውስጥ ኃላፊነት የለውም። የትኛውም ህዝብ ቢሆን እንግዲህ የፖለቲከኞች ናቸው ሀገሪቱን በዛም በዚህም እያመሱ ያለውና